دكتور سامويل تفرع باديس أبا إنفرستي أفريقانا إسيا تناطنا مر مر ماكل ردات بروفيسور جزيوتن سلسلتين عبز تشين ما مسكنا ما مسكنا بافريقا هجر براتو ما أزنات يا إقonomي يا متانية تسسر لفترة ميتشلو عندنا كوميسا صادق نا إيجاد يمسسلو كتنا يتملا توشالو من الوقت يا بوليتيكا إقonomي تسسرن بمفتر رجد لهجوري تو هجرات يمي فترة الناس تواتس عندي تايوت كلالي ما يبال يبوليتيكاننا ايكونومية تسرن بامت اترقد يمي ادرقوت عبر كتوي ماس تواتس و ندال لنا كعلن لمسالي هالبزو مزرزر نتشلالن عندي نيو يا نزعي نقدنا يا اير ترانسبورت كتنان بمفتر رقد تلق عبر كتو ادرقوات ከዛም ባሻገር ደግሞ የሰዎችን ነጻ ዝውውር የሸቀጥን ነጻ ዝውውር በተመለከተ ብዙ የሚባሉ ፕሮቶኮሎችን ደንቦችን የህግ ማዕቀፎችን በማርቀቅ እንዲጸድቁና በአባል ሀገራት መልኩ ደግሞ ኤግዛሚነስም ተግባራዊ እንዲሆኑ ከፍተኛ ስራን ይሰራሉ። ከዛም ባሻገር እነዚህ የጋራ መገባቢያ ሁኔታዎች እንዲፈጠሩ የሚያስችሉ እንቅስቃሴዎችን በመምራት ተግባራዊ እንዲሆኑ በማድረግ ከዛም ባሻገር ደግሞ የጋራ የሆኑ የመገበያ ገንዘቦች እንዲኖሩና ሀገራት ከውጭ የገንዘብ ስርዓት በተለይ ከአፍሪካ ውጭ ሆኖ የጥገኝነትን የኢኮኖሚ ጥገኝነትን የፖለቲካዊ ተጽዕኖን በጣም በእጅጉ አፍሪካውያን ላይ እንዲጫናቸው ያደረጉ የፋይናንሻል ስርዓቶችን በማስቀረት ወደ ራስ መመለስ በሚደረገው እንቅስቃሴ ውስጥ ጉልህ የሚባል አስተዋጽኦ አድርጓል። ምሳሌዎችን ማንሳት እንችላለን። በተለይም የፓን አፍሪካን ፔመንት ኤንድ ሪሴትልመንት ሲስተምን በማስተዋወቅ አፍሪካውያን እርስ በርሳቸው መገበያየት የሚችሉበትን ስርዓት በማፍጠር ይሄ ደግሞ በቅርቡ በአብዛኛው በሚባል ደረጃ በአፍሪካ ባላገራት ውስጥ በአፍሪካ ህብረት ባሉ ሀገራት ውስጥ ስምምነት የተደረሰበትን የነጻ የአህጉራዊ የንግድ ቀጠና ስምምነትን በማሳካት ረገድ ከፍተኛ የሚባል አስተዋጽኦ አድርጓል። እነዚህ የኢኮኖሚ እና የፖለቲካል ተቋማቶች ባይኖሩ ኖሮ የበሰሉ በጊዜ ሂደት እየዳበሩ መተው ይሄን መሰል ትልቅ ስምምነት አገይቷል። ካለባት የፋይናንሻል ተጽዕኖ ነጻ ማድረግ የሚያስችሉ ሁኔታዎችን መፍጠር ባልተቻለ ነበርና ቀላል የማይባል አስተዋጽኦ እንዳላቸው መጥቀስ እንችላለን። ከዚህም ባሻገር ምናልባት በተደጋጋሚ የሚከሰቱ ድርቆች ከአየር ንብረት መዛባት ጋር ለውጥ ጋር በተያያዘ እንዲሁም ፖለቲካዊ የሆኑ አገራዊ አለመረጋጋቶች ሽብርተኝነት እንቅስቃሴ ይህንን ደግሞ ተከትሎ የሚመጣ ከፍተኛ የሆነ የኢኮኖሚ ድቀት የምጣኔ ሀብት ድክመትና ድቀት እነዚህ መልካም የምንላቸውን አዎንታዊ ጎኖቻቸውን ስራዎቻቸውን ወይም አበርክቷቸውን በደንብ ጎልተው እንዳይወጡ አድርጓል። ኦፍኮርስ የወሰዱትም ጊዜ ቀላል የሚባል አይደለም። ያው እንግዲህ በፖለቲካል ስርዓቶች እርስ በርስ ያሉ አለመተማመን ችግሮች እርስ በርስ ጦርነቶች እነዚህ ከውጪ ኃይሎች ፍላጎት የሚመነጩ ሌሎችም ጉዳዮች ታክለውባቸው ስራቸው በጣም ጎልቶ እንዳይወጣ ሆኗል። ግራም ነፈሰም ቀኝ ግን ባጭሩ ማለት የምንችለው ምንድነው ያለ እነዚህ ቀጣናዊ የምጣኔ ሀብትና የፖለቲካ ተቋማት መኖር እነዚህ ያለ እነዚህ ጠንካራ የሆነ ሀገራት በየቀጣናቸው የሚያደርጉትን ኢኮኖሚ ሶሻል ማህበራዊ ሲቪክ ትብብሮችን መምራት የሚያስችል ሌላ ምንም መሰረት የለንም። እነዚህ ብቻኛ በቁርጠኝነት መንግስታት ጉድ የጋራ ጉዳዮቻቸውን ቁጭ ብለው የሚወያዩባቸው አማራጮች መንገዶች ናቸው ብለን ባጭሩ ለማንሳት እንችላለን። የአፍሪካ ህብረት ከተመሰረተ 60ኛ አመቱን እያከበረ ይገኛል። በተለይ ህብረቱ አባል ሀገራት የጋራ የሆነ የፖለቲካ ኢኮኖሚና ማህበራዊ ትስስር እንደዚሁም በመጣኔ ሀብት ረገድም እንዲተሳሰሩ በማድረግ ረገድ የፓን አፍሪካኒዝም ፍልስፍና ቢተገበር ምናልባት የሀገሩን ሀገራት አሁን ካሉበት የተለያዩ ችግሮች በምን መንገድ ይረዳቸዋል ተብሎ ይታሰባል። ፓን አፍሪካኒዝም በቀደሙት የአፍሪካውያን መሪዎቻችን በቀደሙት አፍሪካውያን ህዝቦች በአጠቃላይ ወደ ተግባር ተለውጦ ውጤት ያመጡ አመርቂ ውጤት ያመጡ እንደ ምሳሌ ምናነሳቸው ነጥቦችን ማየት እንችላለን። አንድ ሁለቱን ላንሳል። እኛው የኛው ሀገር ኢትዮጵያ እንደ በቀድሞ ታዋቂ የደቡብ አፍሪካ መሪ ሌንሰል ማንዴላ የፓስፖርትን ሰጣ። እንግዲህ የኢትዮጵያዊ ማንነትን አጎናጽፋ
ደቡብ አፍሪካውያን ከነበሩበት ጨካኝ ጨቋኝ ዘርና ቀለምን መሰረት ያደረገ የፖለቲካ ስርዓት ውስጥ ከዛ አይነት የግፍ አገዛዝ የባርነት ቀንበር እንዲወጡ በማድረግ ረገድ ይህንን ሐሳብ የመተባበርን ስሜት በመፍጠር ጽንሰ ሐሳቡን ወደ ተግባር በመተርጎም ከፍተኛ የሆነ አስተዋጽኦ አድርጋለች። እንግዲህ ያንተን ማንነት ያንተን አገር ክብር በወቅቱ ኢትዮጵያ የነበራትን ክብር ማንሳት እንችላለን በዚህ ረገድና ይሄን የመሰለ ማንነት አጎናጽፈ ሰዎች ነጻ የሚወጡበትን በነጻነት የሚያስቡበትን ስርዓትና ሀገር እንዲፈጥሩ ህዝቦቻቸው ወንድሞቻቸው እህቶቻቸውና አባቶቻቸው ወገኖቻቸው በጠቅላላ በነጻነት የሚንቀሳቀሱበት ሁኔታ እንዲፈጠር ማመቻቸትን የሚያክል የፓን አፍሪካኒዝም ከጽንሰ ሐሳብ ወደ ተግባር መተግበር የሚያሳይ ብዙ ምሳሌ ብዙ ርቀት ሄደን መፈለግ ያለብን አይመስለኝም። ለማከል ይሃል እንደዚህ በተጨማሪ ለነዚሁ ደቡብ አፍሪካውያን የነጻነት ታጋዮች ሴኔጋላውያን ብዙ ስለማይወራላቸው ነው እንደዚህ አይነት ጉዳዮች ከወር ደሞዛቸው መሽሩፍ እየቆረጡ ትግሉ እንዲሳካ እንዲሰምር አስተዋጽኦ ያደርጉ ነበር። ይህ መንፈስ ይሄ በተግባር የታየ የፓን አፍሪካዊ መንፈስ የትብብር መንፈስ በእኛ ዘመን ባለን በዚህ ዘመን ባለን አፍሪካውያንና መሪዎቻችን መንግስታት ላይ ሊጋባ ይገባል ብዬ አስባለሁ። ምናልባት አብዛኛው ቦታ ስንንቀሳቀስ አፍሪካ ውስጥም ከዛ ወጪም ሊሆን ይችላል መሪዎች ብዙ ጊዜ በላያቸው ላይ ካነጹት የመስታወት ህንጻ ባለፈ መልኩ በማሰብ ጎረቤት ሀገር ውስጥ የወንድም የእህት ህዝብ ሲነካ ኮሽታ ሲፈጠር ባይገባኝም እና እኔን አይመለከተኝም አይነት መንፈስ ከመንቀሳቀስ ራቅ ብለው የትብብር እጃቸውን ዘርግተው ወገኖቻቸውን የሚረዱበት ወንድማዊ እህታዊ ፍቅራቸውን የሚያሳዩበት መንገድ መፈጠር አለበት ብዬ አስባለሁ። ይሄን ትብብር የበለጠ በተግባር እንዲጸና ለማድረግ ከዚህ በተጨማሪ ተራማጅና ዓለም አቀፋዊ በሆነ የፖለቲካ ውቅር እንዲሁም የልማት ህልም ጠንካራ የሆኑ ከጎጥና ከአገር የሚዘሉ የተሻገረ ትርጉም ያላቸውን ስርዓቶች መገንባት ላይ ጠንካራ ስራ መስራት አለብን ብዬ አስባለሁ። ይህንን ማድረግ ስንችል ኃላፊነት እና ተጠያቂነት ያለበት ይህንን ያማከለ ጠንካራ የዲሞክራሲያዊ ስርዓት በአገራችን በምንገኝባቸው ቀጣናዎችና በአጠቃላይ ደግሞ በአገሪቱ ደረጃ መፍጠር እንችላለን። ይህን ማድረግ ስንችል ነው እንደዚህ አይነት የትብብር መንፈሶችን በደንብ ማስረጥ ስንችል ነው ጠንካራ በሆነ መልኩ የፓን አፍሪካዊ ስሜትን እንዲያብብ እንዲጎለብት በተግባር ደግሞ መገለጫዎቹ እየበዙ እንዲሄዱ ማሳየት እንደሚችሉ ቅድመም እንዳነሳ ነው። ለዚህ ደግሞ ከፖለቲካል ትብብር ከህዝብ ለህዝብ በህዝብና በህዝብ መካከል በሚደረጉ ትብብሮች ባሻገር ደግሞ ምን ያስፈልገናል? የኢኮኖሚ ወይም የምጣኔ ሀብት መሰረታችን መደልደልና መጠንከር አለበት። የፋይናንሻል ፍሪደም የኢኮኖሚክ ፍሪደም ነው የፖለቲካ ምህዳርን የፖለቲካል ስፔስን በጣም እንዲሰፋና እንዲጠነክር በማድረግ አፍሪካውያን የራሳቸውን ጉዳይ በራሳቸው የመወሰን እድሎቻቸው እንዲሰፉ ማድረግ የሚችሉትና በዚሁ ልንገልጸው እንችላለን። ዶክተር፣ የአህጉሪቱ መጻኢ ተስፋና እድሎችን የሚያለመልሙ የመኖራቸውን ያክል በየቀጠናው ደግሞ የሽብር እንቅስቃሴዎችና ግጭቶች፣ የህገ መንግስታዊ የሆኑ የመንግስት ግልበጣዎች፣ ወታደራዊ ኃይሎች የተደራጁበትም አህጉር እንደመሆኑ መጠን እንደዚህ አይነቶችን ጉዳዮች ቀርፎ ከምዕራቡ ዓለም ተጽዕኖ በተለይ የፖለቲካና ኢኮኖሚ ተጽዕኖ ውጪ የሆነ በራሱ መቆም የሚችል ትውልድን በአህጉሩ እውን ለማድረግ እንዴት ነው መንቀሳቀስ ያለባቸው መሪዎቹ? ሁለት ነገሮች ማንሳት እንችላለን እዚህ። አንደኛው እውቀት መር የሆኑ ጠንካራ አገራዊ ቀጣናዊና አህጉራዊ ተቋማትን መገንባት ያስፈልጋል። እውቀት ያስፈልጋል በሳል አመራር ለመስጠት። ከዛ ባሻገር ደግሞ እውቀት ብቻው ምንም አይሰራም። ዲሲፕሊን፣ ስነ ስርዓት፣ ስነ ምግባር ያስፈልጋልና መርህ ያስፈልጋል ማለት ነው። በእውቀትና በመርህ የሚመሩ ጠንካራ የማህበረሰብ የምጣኔ ሀብት የገንዘብ የፖለቲካ ተቋማትና ስርዓቶችን ማበጀት ካለፈው እንድንማር አሁን የምንኖርበትን እንድናስተካክልና መጪያችን ወይ መጪ እድላችንን ደግሞ በጠንካራ መሰረትና መደላደል ላይ እንዲቆም የማድረግ እድልን ይፈጥራል፣ ትብብርንም ይፈጥራል። ስለዚህ አንዱ ይሄ ነው። ይሄ ደግሞ ዝም ብሎ የሚመጣ አይደለም። ምን መሰረታቸው ተቋማት እና ስርዓቶች እኛን የሚመስሉ መሆን አለባቸው፣ ከኛ የተቀዱ መሆን አለባቸው። ይሄንን ስል
የኛን ደካማ አጎን ማንጸባረቅ አለባችሁ ማለት አይደለም። መልካም መልካም የሚባሉ በጎ አጉር በቀል የሆኑ የችግር አፈታት ስርዓቶችን ማዳበር ሊሆን ይችላል። የትብብር እርስ በርስ የመተባበር የመደጋገፍ መሰረቶችን ማጽናት ባህሎችን ማጽናት ሊሆን ይችላል። ሰላምን ደህንነትን የምናስከብርባቸው መንገዶች በዚሁ መልኩ መቃኘት እና ማደራጀትም ሊሆን ይችላል። ይሄን ሁሉ ለማድረግ ደግሞ ገንዘብ ያስፈልጋል። የኢኮኖሚ አቅም መዳበር መቻል አለበት። ይሄንን ማድረግ ያልቻለ ኃይል ሁልጊዜም ጥገኛ ሆኖ ይኖራል። አፍሪካ ለፓስት ባለፉት 50 60 አመታት ውስጥ ብዙ ጻፍት እንደሚሉት እርዳታን በመቀበል ያመጣችው ለውጥ የለም። ጥገኝነት እየበዛ ህዝቡም የውቀት መሰረቱ የመርዳት መሰረቱ እየተሸረሸረ በመዕራቡ ዓለም ወይም በመስራቁ ዓለም ትከሻ ላይ ተንጠላጥሎ የሚኖር አሻግሮ የሚያይ የራሱን የተወያየ ሆነ ነው የመጣው። እነዚህን ለማዳበር ደግሞ በተለይ የአምራች ዘርፉን በጠንካራ መሰረት ላይ ማጽናትና ማኖር ያስፈልጋል። የአምራች ዘርፉ የሚጠነክረው ደግሞ በጣም ጠንካራ የሆነ የኃይል የተግባቦት እና የመንገድ መሰረተ ልማት ዝርጋታዎች ላይ ኢንቨስት ማድረግ የሚችሉ የሚያምኑ እነዚህን ኢንቨስትመንቶች ደግሞ ከሀገር አልፈው ቀጣናን የሚያስተሳስሩ አገሩን የሚያስተሳስሩ መሰረቶች እንዲሆኑ ማድረግ ላይ ጠንካራ ስራ መስራት ያስፈልጋል ማለት ነው። ይህንን ማድረግ ስንችል አፍሪካውያን በጋራ አንድ ሆነው በሚያስማማቸው ጉዳዮች ላይ ተስማምተው በአንድ ድምጽ መቆም የሚችሉበትን ስርዓትና ተቋም ማደረጀት ይችላሉ ማለት ነው። በእርዳታ ስም በሰብአዊ እርዳታ ስም በስትራቴጂክ አጋርነት ስም በሰላም ማስጠበቅ ስም የሚፈጠሩ አጋርነቶችን መሰረት በማድረግ የሚመጡ የውስጥ ስርዓትን የሚነዱ የውጭ ጣልቃ ገብነቶችን ማቆም የምንችለው እንደዚህ አይነት የፈረጠመ የኢኮኖሚና የፖለቲካል ክንድ ሲኖረን ብቻ ነው። ስለዚህ ይሄን ማድረግ መቻላችን ደግሞ ምን ያጎናጽፈናል? አፍሪካውያን መንግስታት በቀጠናው በየቀጠናዎቻቸው ወይም በአህጉር አቀፍ ደረጃ ጠንካራ የሆነ ይሄን መሰል ማንነትን በመፍጠር እነሱን የሚመለከቱ አጀንዳዎች በዓለም አቀፍ መድረኮች ላይ እንዲነሱ ውይይት እንዲደረግባቸው የማስገደድ እድል እንዲኖራቸው የመጫን እድል እንዲኖራቸው ያደርጋል። አንድ ይሄ ነው። ሁለተኛው ደግሞ ከዛም ባሻገር ደግሞ እነዚህ እድሎች ደግሞ ምን ያመጣሉ? የሚወሰኑ አፍሪካን በተመለከተ የሚወሰኑ ውሳኔዎች አፍሪካንና ህዝቦቿን የሚጠቅሙ ውሳኔዎች እንዲሆኑ ያደርጋል ማለት ነው። ይሄ የፖለቲካል ቅድም ያልነውን የፖለቲካል ምህዳር ወይም የፖለቲካል ስፔስ እንዲጠነክር ያደርጋል። ስለዚህ ይሄን መስራት ስንችል ቅድም ያልነውን አይነት መሪዎች ለመሬት ተገዥ እንዲሆኑ የሚያደርጉ ስርዓቶች ይፈጠራሉ። ከዛም ባሻገር ደግሞ አንድ መሰረታዊ የሆነ ጉዳይ አለ። መሪዎች ስልጣን የህዝብ መሆኑን ያለምን ማወላለትና ማመንታት መቀበል ይገባቸዋል። ህዝብ ነው ስልጣን አይደለ ሰፍሮ ቆጥሮ የሚሰጠው። መሪዎች ደግሞ እንደ መሪ ወጣ ያለ አስተሳሰቦችን ሀገርን ህዝብን የሚያሻግሩ ቀጠናን የሚያሻግሩ ሀገርን የሚያሻግሩ አስተሳሰቦችን በማምጣት ስትራቴጂክ የሆኑ ውሳኔዎችን በመወሰን ከዚህ ደግሞ የሚያፈነግጡ ሌሎች አስተሳሰቦችን በማድረግ ተቋማዊ ጠንካራ የሆኑ የፖለቲካና የኢኮኖሚ ስርዓቶች ሲኖሩ ሳንክሽን ማድረግ ትችላለህ። አይሆንም ማለት ነው ማለት ትችላለህ። በህገወጥ መልኩ ስልጣን ለመያዝ የሚመጡ በህገወጥ መልኩ ሀሳባቸውን ለመጫን ኢምፖዝ ለማድረግ የሚንቀሳቀሱ ሌሎች መንግስታትን በዙሪያችን ሲፈጠሩ ይህንን አንቀበልም የሚሉ ጠንካራ ተቋማትን መመስረት ከቻልክ ሁሉም በአግባቡ ኃላፊነቱ መወጣት የሚችልበትን ስርዓት በመፍጠር መርህ መር የሆነ እውቀት መር የሆነ ስርዓትን በማዳበር ቀጠናው አልፎ ለሀገሪቱ ጠንካራ አስተዋጽኦ ማድረግ መፍጠርና ማድረግ የሚችሉ መሪዎችን መፍጠር እንችላለን እና በዚህ መልኩ ይህን ስርዓት ማጠንከር እንችላለን ብዬ አስባለሁ። የመጨረሻ እናድርገው ዶክተር። ጠንካራ የኢኮኖሚ አህጉር የተፈጠረበት የተረጋጋ ማህበራዊ ረፍት የሚሰማው ዜጋን በመፍጠር ረገድ የ2063 አጀንዳ በእርግጥ በጣም የተለጠጠ ነው የሚሉ አሉ። አሁን ለ60ኛ ዓመቱ ትልቁ የመነጋገሪያ ሀሳብ ከሚሆኑ ጉዳዮች ያው ጠንካራ ኢኮኖሚና አንድ የመገበያያ ገንዘብ አህጉሩ እንዴት ይኖረው የሚል ነው እና 60 ዓመታት ጉዞ ውስጥ ያላሳካቸውን በዚህኛው በመካስ ረገድ አንድ ጠንካራ ኢኮኖሚና መገበያያ እንዲኖረው በማድረግ ረገድ ከአህጉሩ መሪዎች ምን ይጠበቃል? የመጨረሻ ጥያቄ ነው። አንድ የጠንካራ ኢኮኖሚ ለው በጣም ይገዛል ገዢ ሀሳብ ነው። አንድ የመገበያያ ገንዘብ ባይኖረንም ችግር አለው ብዬ አላስብም። ቅድም እንዳልኩ የዚህ ፓን አፍሪካን ፔመንት እና ሴትልመንት ሲስተም
إثيوبيا أست يال عند أمراج غانا أست لال جيجي مشيت كشال مرتون مالت إثيوبيا إنها تنو يشيت يال كوموديفاي يادر رجع يشيت يال يعني بمشيت السودان وكا غانا رمش أكوريس ليك هذا الشيء هذا زبارة سوبر نزي أنت ترانزاكشن وتش ماسفات دولار لاي باوند لاي ويم ليلا دراهم لاي يالن تغني النت ياسكر بمن الزاري ميوت عن كنزب ميت عن جيزة ياسطر سلزي إهن لما افترض ما عن طرو ميبالو ما دلاد لو استجمروا من درم ياسفل لكم يماريوش كورت أني النت ياسفل لكم ماريوش فورورد لوكينج مون على باتشو كراسا تشو بزلة لا أتانا تشون أكايا تشون أوت ما كنزب يميتشلو مهوني كباتشو لنا بزيرة قد بتلاقي ليتوبيا يالو أجرات በዲፕሎማሲው በኩል በፖለቲካ አመራሩ በኩል በመሁሩም በኩል ንግድና ቀጣናዊ ትስስር በመፍጠር ረገድ በሚሰሩ ስራዎች በኩል በነጋዴ በፕራይቬት ሴክተሩ በኩል ጠንካራ ስራ መስራት አለባቸው ብዬ አስባለሁ። የመንግስት ብቻ ኃላፊነት አይደለም። በተለይ ብዙ አደጉ ምንላቸው ሀገራት ጠንካራ የሆነ የካፒታል ስርዓትን መፍጠር የቻሉት የግል የንግድ ዘርፉን በማስተባበር የግል የንግድ ዘርፍ ብዙ ኃላፊነቶችን ወስዶ መንቀሳቀስ ይችላል መስራት ይችላል። አሁን ምቅድም እናነሳቸው ትልልቅ የንግድ ምክር ቤቶች በአገር ውስጥ ባሉ የንግድ ምክር ቤቶችና የንግድ ማህበር ዘርፎች ነው የሚንቀሳቀሱ ጉዳዮች ናቸው። እነዚህ የፓን አፍሪካን ፔመንት ኤንድ ሪሴትልመንት ሲስተም እንደው የአፍሪካ ፍሪ ኮንቲኔንታል ትሬድ ኤሪያ ብለን ቅድም ስናነሳቸው የነበሩት ሁላ ከጀርባቸው እነዚህ ነው ያሉት። ግን እነዚህ ኢምፓወርድ መሆን አለባቸው ወደፊት መተው አብዛኛውን የመንግስትን ስራ መስራት አለባችሁ ብዬ አስባለሁ። በተደጋጋሚ እየመጡ ያሉ ችግሮችና አደጋዎችን ለመቀነስ አደጋን የመከላከል የመቀነስ ስራ ቀድሞ የማስተንቀቅ ስራ ግጭትን ይጨምራል። ይሄ የመንግስትና የመንግስታት ብቻ ሊሆን አይችልም። የአፍሪካ ትልቁም ችግርም የቀጠናዊ ድርጅቶቻችን ትልቁ ችግርም እንደነው በራስ ገንዘብ በራስ ሀብት መተዳደር የሚችል የጸጥታና የደህንነት ተቋም የለንም። የኢኮኖሚ ተቋም የለንም። በነጮች ፍላጎት በእነሱ በጎ ፈቃድ ላይ የተመሰረተ ነው። በእነሱ ምንዳ በሚሰጡ ገንዘብና ትርፍራፊ እዛ ላይ የተመሰረተ ነው። አፍሪካ የራሷ የሆነ ስርዓት የጠንካራ ኢኮኖሚ ስርዓት ፈጥራ የራሷን የደህንነት የኢኮኖሚ የጸጥታ ጉዳይ ማስተባበር የሰላም ማስከበር ጉዳይ መስራትና መሸፈን የምትችለው ጠንካራ ኢኮኖሚ መሰረት መገንባት ስትችል ነው። ያለ ለምሳሌ ቀላል ማስረጃ ልስጥ። የጸጥታ የኤርሊ ዋርኒንግ ኮንፍሊክት ኤርሊ ዋርኒንግ ወይም የግጭት ቅድመ ማስጠንቀቂያ ስርዓት አሁን እንዲቀር ተደርጓል። የሰላም ማስከበር ላይ ግጭት ከተፈጠረ በኋላ የሚመጡ ችግሮችን ማከም ላይ በዛ መልኩ ነው እየተደራጀ ያለው የአፍሪካ የፒስ ኤንድ ሴኩሪቲ አርክቴክቸር። ይሄ እኔ ጥሩ ነው ብዬ አላስብም። ድምጽ የማይሰማባት አህጉር ለመፍጠር አጀንዳ አሁን ኤክስቴንድ ያደረጉትም አንሳት እንችላለን ያራዘሙት። እንደዚህ አይነት አገር መፍጠር የምትፈልግ ከሆነ ቀድመ ለግጭት መንስኤ የሆኑ ምልክቶች ሲታዩ እነሱን ማከም በመነጋገር መፍትሄ መስጠት የሚቻልበትን ስርዓት አፍርሰ ግጭት ከመጣ በኋላ ከታመምክ በኋላ ከወደክ በኋላ ለማከም የሚደረግ ሂደት ብዙ ምርባና ያለው ለውጥ አያመጣም። ይሄ ደግሞ አይፈልግም። የመግቢያ ቀዳዳ ስለሆነ ሌሎቹ ይሄንን አይደግፉልም። ስለዚህ አንተ ይሄን መደገፍ አለበት። በዚህ ውስጥ ደግሞ የንግዱ ዘርፍ መስራት አለበት ብያለሁ አስባለሁ። አጀንዳ 2063 ጥሩ ጥሩ የሚባሉ ፍላግሺፕ ፕሮጀክቶች አሉ። ቀደም እንዳልኩ አንዱ የነጻ ያጉራይ ቀጠና ድርጅት ቀደም ያነሳ ነው ነው እሱ ተመስርቷል። ጥሩ ነው። ሂደት ለውጦች ይመጣሉ ብዬ አስባለሁ። ከዛ ውጪ የኢነርጂ መሰረተ ልማቶች ናቸው። ቼክ አንታይዲዮፕን ኳሜ ንክሮማሲ ያነሷቸው ነበሩ። አፍሪካ ውስጥ ጠንካራ ነገር እንዲፈጠር ከተፈለገ ኃይል ያስፈልጋል። ኃይል ሲኖር ማምረት ስትጀምር አምራች ትሆናል። ሰፕላየር አትሆን፣ ግብአት ሰጪ አይደለም የምትሆነው። ግብአት ሰጪ ስትሆን ታሽጎ የመጣ ፕሮዳክት ዋጋ ጨምሮ ቫልዩ አዳርጎ የመጣን ፕሮዳክት አንተ ላይ ሸቀጥ ማራገፊያ ነው የምትሆነው። አንተ ግን የኢነርጂ ልማት ስትሰራ ማኑፋክቸሪንግ ሴክተርህን ታቋቁማለህ፣ ኢንዱስትሪያላይዜሽንን ታፋፍማለህ። ያ ሲሆን አንተ ራስህ ፕሮዳክቶችን ከራስህ ግባት መሸጥ ትችላለህ። ያ ነው ሀገር ሊለውጥ የሚችሉ ብዬ አስባለሁና እሱ ላይ ጠንካራ ስራ ያስፈልጋል። ዶክተር ሳሙኤል ተፈራ በአዲስ አበባ ዩኒቨርሲቲ የአፍሪካና እስያ ጥናትና ምርምር ማዕከል ረዳት ፕሮፌሰር፣ ለጊዜዎትም ለሐሳቦትም እጅግ አድርጌ ነው የማመሰግነው።